ኦኬ፣ ሰላም እንዴት ናችሁ? ሰላም ነው? እንዴት ናችሁ? ሰላም ነው? አቢ፣ እኔ ባላደራው እባላለሁ። ማን ነው ስምህ? አቤል። ሰላም ነው? እንዴት ነህ? ስንተኛ ክፍል ነህ? አንደኛ? ወደ ሁለት እየሄድክ ነው? ስንተኛ ወጣ? አንደኛ። ጎበዝ። እሺ፣ በደንብ ተማር። እሺ፣ በርትተህ። እንዴት ነው? ሰላም ነው? እግዚአብሔር ይመስገን። ከትናንት ዛሬ ደህና ነው፣ እግዚአብሔር ይመስገን። ግን ያው ያለው የእሱ ህመም ሁኔታ ቀስ በቀስ በፊዚዮተራፒ ገዛ በየዕለቱ የሚከሰተው ወይ ደግሞ በየጊዜው የሚታይ አይደለም ማለት ረጅም ጊዜ ይፈልጋሉ ሐኪሞቹ እንደሆነ። ግን ከትናንትና ዛሬ እግዚአብሔር ይመስገን ሲሄድ መሄድ የማይችል ልጅ አሁን እጁን ይዘን መሄድ መንቀሳቀስ እንችላለን። እንደው ጥንቅቅ ብሎ ወደ ትምህርት ቤቱ መግባቱ ነው እንጂ እግዚአብሔር የተመሰገነ ይሁን። አሁን ያለው ለውጥ ቆንጆ ነው። ኦኬ ኦኬ። ባለፈው ያንተን ቪዲዮ ያዩ ሰዎች አንዲት እህታችን ጽጌ ትባላለች፣ አሜሪካን ሀገር ነው የምትኖረው እና ለአንተ አደራ እንዳደርስ ትልካልኛለች እና 10,595 ብር ናትች። ባንክ ቤት ነው ያሸክሙን 10 ብሩን እና እሷን አመስግንልኝ። እሷን ማለት ነው ለእኔ የደረሳችሁ ለእኔ አዝናችሁ ለቆማችሁልኝ ከጎኔ ለቆማችሁ የኢትዮጵያ ሕዝብ ሁላችሁንም ፈጣሪ ከጎናችሁ ይቁም። አሜን። ለእኔ እንደደረሳችሁ እሱ ፈጣሪ ይድረስላችሁ። አሜን። ለእኔ እንደቆማችሁ ለእኔ ደጀን እንደሆናችሁ እሱ ፈጣሪ ደጀን ይሆንላችሁ። እግዚአብሔር ይመስገን። በእናንተ እገዛ ልጅ አሁን ያለበት ደረጃ ደርሷል። በጸሎት አስቡት። እንደው ሙያተኛ የሚሆነ በሙያተኛ በጸሎትም ሁሉ እንደው ልጅን አስቡት። ጥንቅቅ ብሎ ወደ ትምህርት ቤቱ ገብቶ እንደ ጓደኞቹ ሲጫወት ሲቦርቅ ትምህርት ቤት ሄዶ ቦርሳውን ተሸክሞ ሲመጣ ወንበር ላይ ሆኖ ህፃናቶችን ከውጭ እያየ ምን አይነት ስሜት እንደሚሰማት እና ልጅ ደግሞ እንደውም በብርሃን መጠይቃት እንደ ጓደኞቹ ወጥቶ ገብቶ ቦርሳውን አንጠልጥሎ ትምህርቱን ተምሮ እሱም ባየው ሌላ ምንም የሚፈልገው ነገር የለም። ለጽጌም እግዜር ይስጥልኝ። አሜን። ስለደረስሽልኝ እሱ መድኃኒዓለም ይድረስልሽ። እግዚአብሔር ይስጥልኝ። አሜን። እንግዲህ እኛም በጣም ነው የምናመሰግነው። ፈጣሪ ጨርሶ ይማርልህ። እሺ አቢ፣ ቻው። እሺ ቻው በለኝ። እሺ ቻው። ቴንክ ዩ ዮባ። እሺ ቻው፣ መልካም ጊዜ።